ቴዲ ትንሽ ነካ ነካ ላድርግ። በጣም ብዙ ነገሮች ስለተነሱ አጭር ደቂቃ ለነካ ካለ ጥያቄ ካለ ትጠይቀኛለህ። በፍጥነት ነው የማልፈው በውስጣቸው። ጥያቄ እንትን እላለሁ። እሺ፣ አዎ፣ በፍጥነት ነው የማልፈው። ከታች ወደ ላይ ልሂድ። ከፍሬሽ ከሆነው አሁን ኤድመንድ ከተናገራቸው ነገሮች ልጀምር። ይሄ ጭብጨባ ሲበዛ እውቀት ይመስላል የሚለው ነገር እኔም ተስማምቼበታለሁ። እኔ አርቲክል 125 እያልን ሁለቴ ሶስቴ ተናግረን 194 የሚል ሰው ነው እንደዚህ የሚለው። እግዚአብሔር ያሳይ እንግዲህ 125 እያልከው 194 የሚል ሰው አንድ መሬት ሰጠ ነው። ማነው የምትሰጠው? አንተ መሬት ኬት አምጥተህ ነው የምትሰጠው? የሰው ሀገር ላይ ስደተኛ እኮ ነው እንዲህ የሚያወራው። አረ ጓዶች፣ ራሳችንን እያየን መስታወት ገዝተን ለክሪስመስ እንልክላቸዋለን። ማን እንደሆናችሁ እንድታዩበት መሰለኝ። ከራሳችሁ ጋር አትጣሉ። አደላችሁም፣ የላችሁም፣ እንደዛ አደላችሁ። ዩርናት ኢቭን ክሎዝ። እና እሱን እያየን ብንንቀሳቀስ ጥሩ ነው። ሳውት ሱዳን ወርቅ እያወጣች ነው ተብሏል። ለእኛም ታካፍለን። ሳውት ሱዳን ወርቅ እያወጣች አይደለም፣ ከቻይና እና ከተለያዩ አሻጥረኞች ጋር ተባብረው ሲዘርፉ የነበሩ ሰዎች ተይዘው ለህግ ቀርበዋል። አልፋሽካ አካባቢ ያለ የተለያየ የመሬት ኢንቴግሪቲ እንዳይከበር ባይዘ መሬት አስተዳደር አቃተው፣ ጫካ አስተዳደር አቃተው ብሎ የሚያወሩ ሰዎች በሚገርም ሁኔታ የችግሩ መንስኤ ናቸው እንጂ መፍትሄ አይደሉም። ባለፈውም እንደተናገርኩት እነኚህ ሰዎች ማለት አይችልም አይችልም ነው የሚሉ፣ ችሎ ሲገኝ ደግሞ ወደሚቀጥለው አይችልም ያልፋል። በ15 ቀን በምናምን ይሄማ አይችልም እንዲያርገ ነው ምንገርፈ ነው ይላል። ከዛ በኋላ ጆሮን ሲባል ደግሞ ሄዶ ሌላ አይችልም ፈልጎ ያወራል። ፖዚቲቭ ኤነርጂ የሌላቸው ሰዎች ናቸው። ፓን አፍሪካኒዝም ሶሉሽን ነው እንጂ ቅንጡነት አይደለም። በድህነት ጊዜ በአህያ በሚካሄድበት ዘመን ነው ፓን አፍሪካኒዝም የተወራው። ባዶ እግር እየሄዱ ነው ፓን አፍሪካኒዝም የአፍሪካ አባቶች እንትን ያሉትና ቴዲ ትዝ ይልህ እንደሆነ ብዙ ጊዜ የሚደግማት አንድ ርዕስ አለች። መሀይምነት መቅሰፍት አይደለም፣ በማንበብ የሚጠፋ ነገር ነው የሚለው ነገር አለና በጣም ወድለት ነበር። እሱ ልጅ ጠፋ። እንዴት ነህ? ደህና ነህ ወይ ባለህበት ቦታ ወንድሜ ለማለት እፈልጋለሁኝ። ወደ ካሳ ነጥቦች ስንሄድ መዝመት እያለ ነበር። ወደ 10 ጊዜ መዝመት ብሏል። እኔ እንግዲህ እድገት በብረት ይሁን የሚዘምተው የት እንደሚዘምት ዝመት ያለ ሰው እኮ የለም። የተባለው እኮ እንነጋገር ነው የተባለው። ገና እንነጋገር ሲባል የሚዘምት ህዝብ መጣብን። ጓ ምንድን ነው እየተወለደ ያለው? እና መዝመት ማንም የጠየቀ ሰው የለም። ማንም የትም እየዘመተ አይደለም። ገና እኮ በውስጥ ነው እንነጋገር የተባለው እኮ። ከኤርትራም እንነጋገር ያለ ሰው የለም። እኛ እስቲ እንደ ህዝብ እንነጋገር ሲባል አልዘምትም፣ እዘምታለሁ፣ ኩላሊቴን ያመኛል፣ ዘማች መሆን አልችልም፣ ችግር አለብኝ። አንተ ማንም እየመለመለህ አይደለም። አርፈ ቁጭ በልና ይሄን ነው ዚሮ ሰም የሆነ ፖለቲካህን እንትን በል ሞክር ማለት ነው እንጂ እየተደረገ ያለው ህዝብ ነው እየተነጋገረ ያለው። በጣም ያናደዳቸው ነገር ይሄ ድሮ ልጅ እያለን እንግዲህ ገርፍሬንድ ምናምን በምንይዝ ጊዜ ቴዲታ መቼስ አንተ መልከቀናም ስለሆንክ አይጠፋህም። ብሬክአፕ ያደረግካት ልጅ አላናግርህ አላይ ስትላት ማለት ነው፣ ዞር ብለህ አላይ ስትላት አክት አርጋ ምን ብላ ከሌላ ሰው ጋር ምንም ዞር ብለህ ማታያት ከሆነ ሊነስራት የሚደርሰው ነገር ነው እያየን ያለ ነው። ተኩሰው የራሳቸውን ሰፈር ረብሸው ምርኮኛ ነህ ብለውት ምን ብለውት ዞር ብሎ እስካሁን መግለጫ አላወጣም ይሄ ሰውዬ። ለማየት ያብቃ። ጦርነት ይሉታል፣ ጦርነት አይደለም ይሉታል፣ ምንድነው? አያናግራቸውም። እሱ ስለ ኢንተርናሽናል ሎ ነው የሚያወራው። የኔ ጌታ በጣም ተጎዳ ስሜታቸው እነኚህ ብሬክአፕ የተደረጉ ሰዎች። እና እሱን ነው እያየን ያለ ነው እንጂ ምንም በእውነታነት ደረጃ ኢትዮጵያ ውስጥ ያለው ሕዝብ ይህንን መነጋገር ይችላል። ቅንጡነትም ደግሞ አይደለም፣ ኔሴሲቲ ነው። ይሄ ኔሴሲቲ ነው። ሀገርህ ከሌላት የውጭ ምንዛሪ ላይ 2.5 ቢሊዮን ዶላር እያወጣች ድሃን ሰብሲዳይዝ። ቅድም የተናገረ አንድ ሰው ነበረ፣ ይሄ እኮ ትርፍ ነው። ተገዝቶ የሚገባው እኮ ሽቶና ቸኮሌት አይደለም የኔ ጌታ፣ ነዳጅ ነው የሚገባው። መብራት ራሱ ቢሸጥ ከበውጭ ምንዛሪ የሚመጣው እኮ መድኃኒት ነው፣ ኢትዮጵያ ውስጥ የማይመረት ማዳበሪያ እኮ ነው። ገበሬው ማዳበሪያ ያጣው ብሎ ሲጮህ አብሮ ይጮሃል። በዚህ በኩል ደግሞ ዞሮ ልክ ለቄንጥ የሚሰራ ነገር አለ። ማዳበሪያ እኮ የሚገዛበት እኮ ነው። 2 ቢሊዮን ዶላር ማና ቁጥር የምታውቀው ከሆነ 90 ያለው ነው ቢሊዮን ማለት ትልቁ 2.5 ቢሊዮን ዶላር የምታወጣ ሀገር ማለት ነው። ያንን የሚያክል ገንዘብ ምን ያህል ኢንፍራስትራክቸር፣ ምን ያህል ስራ ልሰራበት ይችላል? ታዛ ስር ተደብቀን ነው ወደዛ በሽታ የምንኖረው ብሎ ከመዝመት ውጭ ምንም የማናውቅ ማለት ነው። ሶ ከዛ ትንሽ ወጣ ተብሎ ለህዝብ ጥቅም ስላለው ኢትዮጵያዊነቱ አንዳንዴም ይምጣ እንጂ ለፉከራና ለወሬ ሌላውን ለመሳደቢያ ጊዜ ብቻ ሳይሆን አንዳንዴም ሆኖ መገኘት አስፈላጊ ነው። እና ደግሞ የተሰጡት ይሄ ኢትዮጵያን ኤርላይንስ የቴሌኮሚኒኬሽን ምናምን የተባለው ዲል አይደለም። ባይ ዘ ወይም እንዴት እንደምንረዳ አላውቅም። በአማርኛ ነው የተናገረው። ሰምታለ እኔ ያለው አልተሳሳትኩም። በአማርኛ ነው የተናገረው የሰውዬ
አማራጮችን ነው ኦፕሽን ነው ሂስ ትሮዊንግ ቲንግስ አውት ዴር። ይሄን ቢደረግ ይሄን ቢደረግ ምንድን ነው እያሳያለው? በሰላማዊ መንገድ ሰጥቶ የመቀበል ኦፕሽኖች ብዙ እንዳሉ ኮንፌዴሬሽንን አንስቷል፣ ይሄን አንስቷል። የመረጡት ላይ ሙጭጭ ብሎ እንዴት ነው አማርኛ አንድ አረፍተ ነገር ሲነገር ሰው 45 ደቂቃ ውስጥ የተነገረ ነገር ኮምፕሬሄንድ ማድረግ አለመቻል? በተለይ ውጭ ሀገር እየኖርን ይሄ ዝቅተኛው ቦታ ላይ መቅረት ጥሩ አይደለም። ጋዜጣም ቢሆን ሳብ አድርጎ ማንበብ አንዳንዴ ቅድም አናግራቸው እንደሚለው ብዙ ነገር ሊፈታልን ይችላል። ድንበራችን እስከ እንትን ነው እስከ ቀይ ባህር ነው የሚል ከዛ በኋላ ድንበራችን እስከ ቀይ ባህር ነው ብለህ ልትደራደር ነው እንዴ? ድንበርህ እኮ ነው። ሶቨሬኒቲውን የምትጥስ ከሆነ እንደ ትግል ማለት ነው፣ እንደ ትግል ወሬህ ሶቨሬኒቲ የምትጥስ ነህ። እዚህ ጋር መተህ ኤርትራን አትንኩብኝ ትላለህ። ዊች ዋን ኢዝ ኢት? ይሄ ሰውዬ እኮ ድንበሬ እስከ ቀይ ባህር ነው አላለም እኮ። ድንበራቸውን አክብሮ በኢንተርናሽናል ሎ ሰጥቶ መቀበል ነው እየጠየቀ ያለው፣ ሀገራቸውን አክብሮላቸው። አንተ ግን የምትለው ሀገራችሁም ሀገር አይደለም ነው የምትለው። ሀገራችሁም ሀገር አይደለም የኔ ሀገር ነው የምትለው። እሱ እንኳን የለመደ አፍ ነው፣ ገብተዋል። ቤቱ ውስጥ ብልግና መናገር የለመደ ጎረቤትም ሄዶ ብልግና ነው የሚናገረው። ወለጋ የኔ ነው፣ ፊንፊኔ የኔ ነው፣ አዳማ የኔ ነው፣ ሁሉ የኔ ነው የሚል እዛም ሄዶ አየህ የጎረቤት ሀገር የኔ ነው ይላል። እና ደግነቱ ትንሽ ዲፕሎማሲ የሚያውቅ መንግስት ነው ያለው። እናንተ ብታናንቁትም ከወሬ ከሚዲያ ላይ ስለማይወርድ ከዛ በላይ አናየውም። ጆን ሀወይ እንግዲህ ጽናት ይሀብኩም በጣም አም ሶሪ ፎር ዮር ሎስ። እዛ ቦታ ላይ ሲመጣ ይሄ ፖለቲካ መስራት እኔ አላምንም። ማይ ኮንዶለንስስ ፎር ዮር ሎስ። በምንም ይምጣ ማን ተኮሰ ማን አመጣ የሰው ልጅ ህይወት ከጠፋ አይ ጊቭ ማይ ኮንዶለንስስ ቱ ዩ። ከዛ ያለፈ ነገር በዛ ጉዳይ መነጋገር አይቻልም። ወደ ፈውስ እና ድነን ወደ ጤነኛ ነገር የምንሄድበት ነገር እንዲሆን ነው የምመኘው። ቅድም እዚህ የነበረው ኤርትራዊ ወንድማችን የተናገራቸውን ነገሮች ልንካ። እሱ እዚህ ያለ ፋኖን አግዙን ብሎ አብይ ጠይቆ ከሆነ ብሎ የሆነ ስፔኩሌሽን ያደረገ ነገር፣ እንዴት ነው የምታግዘው? ለራሱም እኮ እንኳን መታገዝ ሊጠይቅ አይደለም። ሰላም ላይ ያየውን ሚቲንግ እኛው ራሳችን እናስተካክላለን። ከቄስና ከሚሊሻ እያለፈ ያለ ነገር የለም። ህዝቡ ራሱ አንገሽግሾታል። ምን አይነት ኃይል እንደሆነ የሚመኘውን የማያውቅ መሪውን የማያውቅ ማኒፌስቶ እስካሁን ድረስ መጻፍ ያልቻለ በመንግስት በእሱ ስም ብር ተሰብስቦ በየሰው በየግለሰቡ ኪስ የሚገባ እንደዚህ አይነት ሀሳዊ የሆነ ትግል እንደሆነ እያወቀ ህዝቡ መለስ እያለ ሰብሰብ እያለ ስለሆነ የራሱ ህዝብ ቆንጥጦ የሚያስተካክለው በኋላም ላይ የሚያስታርቀው ይሆናል ብዬ አስባለሁ ከመንግስቱ ጋር። ስለዚህ የሚታገዝ አይደለም፣ እንኳን ከውጭ አይደለም ከውስጥ ማጋዥ የማያስፈልገው 10% ነው የምንጠቀመው ብለዋል ሚሊተሪ። እንዲሁ ቢያጋን ነው 15% ኢነርጂህን የምታደርግበት ነገር ላይ አጋዥ የሚያስፈልግህ ነገር የለም። እንደው መቀማጠል የሚሆነው እሱ ነው። ይልቁን ልጁ ደግሞ ዲፍረንስ ቢትዊን ናይል ኤንድ ሬድ ሲ ትንሽ አምታቷል። እዚህ ላላቸው ሰዎች ይሄ ግልጽ ነው። የናይል እና የሬድ ሲ አይ ቲንክ አንዳችሁ አይደለም አንዳችሁ እንደገና ደግማችሁ ታድሱ እዚህ ውስጥ ያልገባችሁ አላችሁ። ናይል እንትን ውሃ ነው፣ የጨው ውሃ አይደለም፣ ባህር አይደለም። ናይል ማለት ወንዝ ነው እና ግድቡ የሚሰራው ወንዝ ላይ ነው። ወንዝ ሀገር ውስጥ የሚሄድ እሱ ወንዝ ይባላል። እያወራን ያለ ነው ስለ ባህርና ውቅያኖስ ነው። ኢንተርናሽናል ዋተርስ ይባላሉ እነኚህ። ለትራንስፖርቴሽን የምንጠቀምባቸው በጣም ሰፊ የሆኑ ኢንተርናሽናል ዲፕሎማሲ የሚነኩ ናቸው። ወንዝ ማለት ይሄው ከተማ ውስጥ ወስዶ ከዛ ወደ ሀገር የሚሻገረው ነው። እሱ ለግድብነት ነው የምንጠቀምበት ኤሌክትሪሲቲ ነው። እሱን ድሊኔት ማድረግ መለየት ይጠቅማል፣ ወደፊትም ከሰው ጋር ለመወያየት ለእኛ ጋር ብቻ ሳይሆን። ሌላኛው አንድ ያየሁት ነገር ብሔርተኛ አይደለንም ብሎ የወረደ ልጅ አለ እዚህ። አይ ቲንክ መኮንን ነው የሚባለው። ከዚህ በፊት ብዙ አሊጌሽን ይነሳበታል። እኔ ስለ ሰዎች ፐርሰናሊቲ ማውራት አልፈልግም። ብሔርተኛ አይደለንም ብሏል። ፈልጋችሁ አፈላልጋችሁ እነ ካሳ እነ ቼኩቬራ ፈልጋችሁ እነ ቹቹነሬ እንግዲህ ያው የፋኖ ደጋፊ ስለሆንክ በዛ ነው የምናይና አስተካክሉት። ብሔርተኛ ነን ብላችሁ የምትንቀሳቀሱ ስለሆናችሁ እና ብሔርተኛ አይደለንም ብሎላችኋል ሰውየው ዘምቶ የመጣው እሱ ላይ እሱን እዛው ላይ እንተዋለን እና ለትግራይ ደግሞ ኮንዶለንስ ምናምን ብሎ ተናግሯል። እንግዲህ የሰውየው ማንነት የሚታወቅ ነው። ግን ከዛ ቀጥታ እንደወረደ ደግሞ ትግራይ ስፔሻል አሬንጅመንት እንደነበረው አንደር ቲፒኤልኤፍ እና ልጆቻቸው የሚማሩት በልዩ ሁኔታ እንደሆነ ይሄ እኮ ፕሮፓጋንዳ ነው ወደ መገዳደል እና የትግራይ ሕዝብ ላይ ወደ መዝመት ያመጣው ወደ ጸገሮ ልውጥ ወደ ጁንታ የሚባለው አይደለም። ስለ ኮንሽንስ የውሃ ኮንሽንስ አለው የሚለው ውሃ ኮንሽንስ የሚለውን ኮንሽንስ ብሎ ነው የተናገረው። አንደኛ በዛ ደረጃ አይደለም። ሁለተኛ ውሃ ኮንሽንስ አለው የሚለውን በሳይንሱ ደረጃ ድንጋይ ኮንሽንስ አለው ብሏል። እሱን ሳገኘው ጠይቀዋለሁ። የድንጋይ ኮንሽንስ ከየት እንዳመጣ ይናገራታል። እዛው ላይ ተዋዋለሁ። እዚህ ስለሌለ ግለሰቡ ማለት ነው።
ሌላኛው በጣም ጎበዝ የሆነ ወንድሜ እዚህ ያለ ስዩም የሚባል ስዩም ብሔራዊ ምክክርና የእርቅ ኮሚሽን የሚባል እንደተቋቋመ ያውቃል። 15 ገጽ ሙሉ የሆነ አዋጅ አለ በፌዴሬሽን ምክር ቤትም በህዝብ ተወካዮች ምክር ቤት የጸደቀ። ይህንን አዋጅ አንብበው ከሆነ የህግ ሰው ነህ። ይሄ አዋጅ የሚያሳየው መንግስት የራሱን ኃይል እንኳን አሳልፎ ሰጥቶ ይሄ ምክር ቤት ህዝብን ወደ ምክክርና ወደ እርቅ እንዲያመጣ የሰጠው ነው። እና እርቅ የማይፈልግ ነው ብለህ ንግግር የማይፈልግ ነው ብለህ መንግስት ላይ ጣት ከመቀሰር በፊት ይሄንን ኮሚሽን ያቋቋመው መንግስት በነዛ 15 ገጾች ውስጥ በዛ አዋጅ ውስጥ ያስቀመጣቸው ፓወር ኦፍ ሌጅስሌሽን ፓወር ኦፍ እነኝን ነገሮች አሴምብሊ ፓወር በጣም ብዙ ፓወሮችን ሰጥቶት መንግስት ኢንተርፊር እንዳያደርግ ራሱን ሊሚት አድርጎ ያስቀመጣቸው ነገሮች አሉና አንብበኸው ከሆነ እንዴት እርቅ የማይፈልግ ሰላም የማይፈልግ መንግስት ልትለው ትችላለህ? የእርቅና የሰላም የምክክር ኮሚሽን አቋቁሞ ቁጭ ብሎ እያዳመጠ አብሮ ሊሰራ እየሞከረ ባለበት ሰዓት ላይ እና ትንሽ አይጋጭብህም ወይ ነው። ሌላኛው በዲፕሎማሲ ደረጃ የተሸነፈ መንግስት ነው ብለሃል። በዲፕሎማሲ ደረጃ የተሸነፈ ነው። እነ ራሽያም ቢሆኑ እነማንም ቢሆኑ ኤርትራን ነው የሚመርጡት አልክ። 40 ሀገር ነው ራሽያ ማለት። ብሪክስ የሚለው አር ን ብሪክስ ስታንስ ፎር ራሽያ፣ አይ ስታንስ ፎር ኢንዲያ አይደል፣ ሲ ስታንስ ፎር ቻይና። አንተ የጠራሃቸው ሀገሮች ብሪክስ ውስጥ ያሉ ዋናዎቹ ናቸው። እና ብሪክስ 40 ሀገር አፕላይ አድርጎ ኢንክሉዲንግ ኤሪትሪያ ማለት ነው እነሱን ትቶ ከነ ሳውዲ አረቢያ እኩል ኢትዮጵያን የተቀበለበት ምክንያት ለዲፕሎማሲ ኤርትራን ስለፈለገ ነው። ለዲፕሎማሲ ኤርትራን ከፈለገ ኤርትራን አያስገባም ነበር። ከአርባ ሀገር አስበልጦ ሌላ 36 ሀገር ቀድማ ኢትዮጵያ ገባችሁ ለምንድን ነው? ውሸት ነው እየተናገርን ያለ ነው ማለት ነው። ልክ አሁን ስልጤ ላይ ትላንትና ነበር ህሩም እኔ ሰማ ነበረ ከታች ነበርኩና፣ ሰላም ነው የሚያስፈልገው፣ ብጥብጥ ነው ይሄ ሰውዬ ሁሌ ጦርነትን የሚመርጥ ስለሆነ ነው ለጦርነት ጠረጠር ነው ብለሃል። ለጦርነት የምትጠረጥረው ከሆነ አንተ ሰላም ፈላጊ ከሆንክ ማለት ነው በአንድ ክልል ውስጥ የተነሳን ብጥብጥ ምክንያት አድርገህ ትላንትና ጉራጌ መታጠቅ ይኖርበታል ብለህ ስለ ትጥቅ እያወራ ነበር። በጣም በሰላማዊነቱ የሚታወቅን የጉራጌን ህዝብ አንድ ከተማ ውስጥ የተፈጠረ የቀቤና ጋር የተፈጠረን ከወንድም ከሆነ ህዝብ ጋር የተፈጠረን ኢሹ ለመፍታት የምርጫ የጦርነት ምርጫ ስታደርግ ነበር። በራስህ ሩም ውስጥ አንተ ተምረሃል ብዬ የማስብ ሰው ነኝ፣ ከኋላም ብዙ መጽሐፍ ታያለው እና እንደዛ አድርገህ ጦርነትን በራስህ ህዝብ መካከል የምትጠራ ሰው ከሆንክ በዛ ላይ በጦርነት ከተማውን የራሱን ህዝብ የሚረብሸውን ፋኖን በሽንጥህን ገትረህ የምትከራከርለት ሰው ከሆንክ እንዴት መንግስት ላይ ጦርነት ፈላጊና ጦርነት ጎሳሚ ነው ብለህ በመንግስት ላይ እንደዛ ልትናገር እንዴት ቻልክ የሚል ጥያቄ አለኝ። ከዛ ባለፈ አንድ ነገር ብቻ ተናግሬ ይጨርሳለሁኝ፣ አንድ ደቂቃ ስለሆነ ያለኝ። ጆን የመጀመሪያው ዙር ላይ ሲናገር ኤሪትሪያ ሶቨሬኒቲዋን ሬኮግናይዝ አላደርግም ብሏል። እኔ ከእሱ ጋር በዛ አልስማማም። የኤሪትሪያን ሶቨሬኒቲ እኔ ሬኮግናይዝ አደርጋለሁ። ጠቅላይ ሚኒስትር አብይ አህመድ 45 ደቂቃ ተናግሮ የኤሪትሪያን ሶቨሬኒቲ ሙሉ በሙሉ ሪስፔክት እንደሚያደርግ አሳይቷል። ሌላኛው ደግሞ ስለ አሳ የተናገርከው ነገር አለ። አይ ዶንት ቲንክ ዳት ዋዝ ካይንድ። ስለ አሳ ማየት ከፈለግ 5000 ቶን ነው በአምስት ዓመት ውስጥ ከ2015 እስከ 2019 የኤርትራ የአሳ ምርት 5000 ቶን ነው እና ወደ 5 ሚሊዮን ኪሎ ግራም ያህል ነው። በአመት 1 ሚሊዮን ኪሎ ግራም ያህል አሳ ያጠምዳሉ። ሰው አይበሉም ብለን እንደዛ መናገሩም ከጎረቤት ጋር የሚያኗኑር አይደለም። እና እሱን ለማለት ፈልጌ ነው። የምፈልጋቸውን ነገሮች አንስቻለሁ። አመሰግናለሁ ቴዲ። ኦኬ አያና፣ እንግዲህ እኔ ቤት ከሚገቡ ቋሚ አምደኞች እና በጣም ከማደንቃቸው ፖለቲከኞች አንዱ ነው። አይ ቲንክ የሚከተለውን ጥያቄ ከአንተ ውጭ መጠየቅ ያለብኝ ሰው ያለ አይመስለኝም። በደንብ አድምጠኝ። ይህን ጥያቄ ልጠይቅ የምችለው ብቸኛው ሰው አንተ ነህ። በነገር ላይ ከኦሮሞ ተወላጆች እንዳለመታደሉ ነው ወይ ስላልተገናኘው ሊሆን ይችላል። ሌሎች አንደበተ ርቱዎችም ጎበዞችም አሉ፣ አንተን ብቻ ማለት ሳይሆን። በተደጋጋሚ ግን የምትገባው አንተ ነህ። የመጀመሪያው ጥያቄ በደንብ ስማኝ። አሁን የባህር በር ስለማግኘት ነው እያወራን ያለ ነው። በተቃራኒው ደግሞ በሱዳን በኩል አልፋሽጋ ግዛት ሱዳኖች 40 ኪሎ ሜትር ገብተዋል ድንበራችን ውስጥ። እጅግ ምናልባትም ምስራቅ አፍሪካ ላይ አለፍ ካለም አፍሪካ ላይ በአልፋሽጋ ደረጃ ፈርታይል የሆነ ላንድ አይገኝም። 40 ኪሎ ሜትር ያህል ወራሪ ያህል ገብቶ ባላስመለስንበት ሁኔታ ላይ የባህር በር ያስፈልገናል ብሎ ሀሳብ ማምጠት ምናልባትም ከተጠያቂነት ለማምለጥ ወይም ደግሞ ለማደናገር ታስቦ የታቀደ ነው። በእጃቸው በጠላት እጅ የገባን መሬት መጀመሪያ ማስመለስ አይቀድምም ወይ? እንደሚታወቀው የአልፋሽካን ግዛት ለማታውቁ ሰዎች የፌዴራል መንግስትና የህወሓት ሰዎች ጦርነት ውስጥ በገጠሙበት
አንዳንድ ሰዎች ህወሓት አትበል የትግራይ ነው የሚሉት። ኦኬ፣ በትግራይ ክልልና በፌዴራል መንግስት መካከል በነበረ ጦርነት ያን ተጠቅሞ የተወሰደ መሬት ነው፣ በጣም ለም መሬት ነው። ያን ዋናው ግዞታችንን ማስመለስ አይቀድምም ወይ? ይሄ ነው ሁለተኛው። እዚህም እዛም ብዙ ጊዜ ስትነጋገሩ አደምጣለሁ። አሁን ባለው ሁኔታ ላይ ፖለቲካው ጎራ የፖለቲካው በተለይ የብልጽግና ፖለቲካና የፖለቲካ ነው እያወራ ነው ያለው። የኦነግ ፖለቲካ የመምታታት የጎራ መደበላለቅ ነገር አለው። እኔ በግሌ ሁለታችሁ የተለያየ ፖለቲካ ማውራት ሲገባችሁ መሬት ላይ አይጥና ድመት በሆናችሁበት ሁኔታ ላይ ሶሻል ሚዲያ ላይ ግን ፖለቲካውን በአንድ ጠረጴዛ ላይ እንደው የኦነግ ደጋፊዎች አይ የእኛ እንትን ይሄ ነው፣ ከኦሮሞ ኢንተረስት አኳያ የእኛ የመታገያ አጀንዳ ይሄ ነው፣ ብልጽግናዎች ደግሞ የሚያራምዱት ይሄ ነው፣ ይሄ ያስማማናል በሚል እንኳን ቢሆን አንድ ነገር ነው። አንድ ሆናችሁ ነው ስታወሩ ብዙ ጊዜ ይሰማማየው እና ምናልባት ይሄ ለሚያይ ሰው ብልጽግና በኦነግ አይዲዮሎጂ ተጠምቋል ወይም ደግሞ ተደፍቋል ብሎ ቢወስድ ይፈረድበታል። እንዳይምታታብኝ ትክክለኛው ሰው አንተን ያልኩት ለምንድን ነው እንደ ኦሮሞ ህዝብ ወይም ደግሞ እንደ ኦሮሞ የሚመጣባችሁን በጋራ አትመክቱ እያልኩኝ አይደለም ያለሁት። ፖለቲካውን ግን ስትነትኑት ብልጽግናና ኦነግ ተዋህደዋል ወይ አንድ ሆነዋል ወይ? እንዴት ነው በአንድነት ስታወሩ? ለምሳሌ አሁን በባህር በር ጉዳይም ኦነግ እንደ ፓርቲ የራሱን አይዲዮሎጂ ማራመድ ሲገባው ኖ የእኛ እንትን ይሄ ነው ማለት ሲገባው፣ በሁሉም ጉዳይ ላይ ብልጽግና በሚመለከት ጉዳይ ላይ ተደባልቃችሁ ታወራላችሁ እና ምናልባት ብልጽግና ተደፈቀ ወይ በኦነግ እጅ ገባ ወይ ያሉ ይላሉ የሚሉ ሰዎች አሉና ምን ትላለህ? እስኪ ለዚህ ምላሽ ስጠኝ አያና። ኦኬ፣ የመጀመሪያውን አልፋሽካን በሚመለከት ያለፈው ዓመት ጠቅላይ ሚኒስትር አብይ ናይሮቢ ላይ ከሚሊተሪ ተቋማት ጋር በሱዳን ከሚገኙ የሚሊተሪ ተቋማት ጋር አድርገው መግለጫ ለሬውተርስም ሰጥተው ነበረ። ከዛም በኋላ የተለያዩ ሚቲንጎች እና ንግግሮች ተደርገው ነበር። የሱዳን ሲቹዌሽን ከዛ በኋላ ተቀየረ። የደረሱበት ስምምነት ነበረ፣ ከፈለክ ሊንኩን ልክልሃለሁ። ስምምነቱ የሚያሳየው አልፋሽካ ላይ ያለ አንደኛ በጦርነቱን ምክንያት በማድረግ ሱዳን ጥሳ ገብታበታለች የሚባለው እና የገባችበት ቦታ አለ። ሁለተኛ ደግሞ በፊት ዲስፒዩት የሚደረግ የነበረ ቴሪቶሪያችን እዚህ ጋ ነው እዛ ጋ ነው ተብሎ የሚነገር ነበር እና እሱን ኢንተርመርጅ አድርገው የተደረገ ኢትዮጵያ ተዳክማለች በሚሉበት ሰዓት ያደረጉት ሙቭ ነበረ። ያንን ሙቭ በመቃወም ከኢትዮጵያ ጋር በተደረገ ሰጣ ገባ ኬንያ ላይ ተገናኝተው ተነጋግረው በሰላማዊ መንገድ ለመፍታት ሴትል ለማድረግ ተነጋገሩ። ይሄን ተነጋግረው በአራት ወር ጊዜ ውስጥ የሱዳን ሲቹዌሽን በኮምፕሊትሊ ዲቴሪዮሬት አደረገ። መንግስቱ አታክ ተደረገ። ካርቱም ውስጥ ያለው መንግስት የራሳቸው ሪቤሊያኖች የራሳቸው ታጣቂዎች ተነሱ። ሱዳን አሁን ኮምፕሊትሊ ቮለታይል የሆነ ቦታ ላይ ናት ያለችው። አልፋሽካን ኮንትሮል የሚያደርገው ኃይል ያለው የፖለቲካል ሰርከምስታንስ ኮምፕሊትሊ ቮለታይል ነው። በዚህ ሰዓት ሄደ በከፍተኛ ደረጃ ካርቱምን ራሱ ዋና ከተማዋን የሚደበድብ ከጦርነቱ ዋና ከተማ ውስጥ የሚደረግበት የኃይል ባላንስ የነበረ አንዳንድ ሀገሮች አማጺውን አንዳንድ ሀገሮች ቋሚውን መንግስት ደግፈው ሳይድ የተያዘበት ሁኔታ ላይ ኢትዮጵያ አልሱዳኒዝ ፒፕል ብላ ነው ስትጽፍ የነበረው ደብዳቤ። አብይ አህመድ የጻፈው ሁለት ጊዜ በአረብኛ ነው የጻፈው ሁለቱንም ጊዜ በሚገርም ሁኔታ። ሱዳን ፒፕል ኦፍ ሱዳን እያለ ነው አድሬስ የሚያደርግ የነበረው ሁለቱንም መንግስት ሰፖርት ለማድረግ። ይሄንን ባላንስ የሆነ አፕሮች የወሰደበት ምክንያት የአልፋሽካን ሲቹዌሽን ከአንዱ ጋር ዲል ብታደርግ ነገ አንደኛው መንግስት ቢቆጣጠር ተመልሰህ ሪራይት የምታደርገው ነገር ውስጥ እንዳትገባ ሆልድ ላይ የተደረገ የሱዳን ሲቹዌሽን ሴትል እስኪያደርግ በእኛም በኩል ያሉ በጥባጮች ትንሽም ቢሆኑ ስላላረፉ የሱዳን ነገር ግን ሴትል እስኪያደርግ ድረስ የተደረገውን ሴትልመንት ዲል አግሪመንት ለማስፈጸም ኦን ሆልድ ያለ ነገር ነው። በዲፕሎማሲ የሚፈታ እንደሚሆን ተስፋ ይደረጋል። ክሌም የሚያደርጓቸውን ነገሮችም አልፎ የመጡትን በተወሰነ ደረጃ የተመለሱት አለ ወደኋላ እና ይሄ ነው የአልፋሽካ ሲቹዌሽን ኢን ፕሮግረስ ያለ የዲፕሎማቲክ ሲቹዌሽን አድርገን እንያዘው። ሁለተኛው ጥያቄ ይህን በሚመለከት የቲፒኤልኤፍ ደጋፊዎች እና የኦነግ ደጋፊዎች የሚለው እዚህ ሚዲያ ላይ ያለውን እንደምትናገር ነው ማስበው። ቲፒኤልኤፍ ፒፒ እና የኦነግ ወይም ኦላ ደጋፊዎች ፓርቲ መሆኑ ቀርቶ አሁን አሁን የምሰማቸው ቅሬታዎች የአንድ ወገን ፓርቲ እስኪመስል ድረስ ትችትም ፖለቲካዊ ትችትም ሲመጣ የሚመለስበት ቅራኔዎችም አሉ። ምናልባት እያልኩ ያሉት በደንብ ስማኝና እንደ ህዝብ የሚሰነዘሩ ነገሮችን እንደ ህዝብ አትመልሱ እያልኩ አይደለም። ፓርቲው ላይ የሚሰነዘሩ ትችቶችን ግን
ህዝብ ላይ እንደተሰነዘረ አድርጎ መቁጠር ምናልባት ይሄ ፓርቲ የህዝብ ነው ሲባል የማታ የማታ በኦነግ አይዲዮሎጂ ተጠልፏል ወይ? ይሄ ነው ያለው ሰርከምስታንስ። የፒፒ ደጋፊ የሆኑ ከስልጤ የሆኑ ልጆች ከተለያዩ አካባቢዎች የአማራውን ተው፣ የአማራ እንደውም በጥይትም ጭምር መንገድ ላይ እዛ እየተገደለ ድምፁንም የማያወጣ ነው፣ ታወቀ ነገር ነው። አሉ ደጋፊዎች እዚህ ሚዲያ ላይ እኮ አይናገሩም፣ ድምፃቸውን ነው የሚያጠፉት። ለቤተሰባቸው ሴፍቲ እንደሚፈሩ በጣም ሽፍታ በብዛት የሚንቀሳቀስበት ክልል ነው። ከሌላ ከደቡብ አካባቢ የሆኑ እንኳን ደጋፊ ነን ብለው አሁን ነቢቢ ማነው ባባ ኢዞ እነዚህ እዚህ ሚዲያ ላይ የምናውቃቸው የተወሰኑ ሲናገሩ የኦሮሞ እንትን ነህ፣ የኦሮሞ ዳይፐር፣ የኦሮሞ እንትን ጠራቂ ተብለው አታክ የሚደረጉ ናቸው። ለምን የፒፒ ለምን አይባልም? ፒፒ እንደሆነ የሁሉም ብሔር ብሔረሰቦች ነው። አታክ የሚያደርጓቸው ሰዎች ለምን የኦሮሞ ይሏቸዋል? ቢኮዝ ይሄ ብሎንግ የሚያደርገው የኦሮሞ ነው ብለው እነሱ ናቸው ፕሮጀክት የሚያደርጉት። ሌላኛው ደግሞ እነኚህ ሰዎች ፒፒን መንግስትን እንደ መንግስት ሊቃወሙ ይመጡና መሀል ላይ እንደነ ኤድሞንድ ዱላ ይዘው ሩማቸውን 5 ቀን ሙሉ ዱላ ይዘው ቁጭ ብለው ምን አይነት ንግግር እንደሚናገሩ እዚህ ጋር መጥቶ ኦሮሞን አክባሪ ነኝ ይላል። ነገሩ ኢትዮጵያ ማዕከላዊ ነኝ ብሎም ስለሚያውቅ አልፈርድበትም። አይን ያፈጠጠ ቲፒኤልኤፍ መጥቶ ማዕከላዊ ነኝ የሚልበት ሀገር ላይ ኦሮሞን አከብራለሁ ቢለኝ እኔ ለውሸት አዲስ አይደለሁም። ግን ምን ሲደረግ እንደከረመ እናውቃለን። እነኚህ ሰዎች ሪሊ የፖለቲካል አርጊመንት እንደሌላቸው የሚታይ ነው። ሶ በፖለቲካል መከፋፈል ይፈልጋሉ። ኦሮሞን ለመከፋፈል ቱለማና መጫ ብለው ስንት ዘመን ነው እዚህ መጥተው የሰበኩት እነዋን አማራ እነምናምን አልሰማ ስንላቸው በዛ በኩል ዞሮ በፖለቲካው በኩል ይሞክራሉ። ታርጌታቸው ግን ማን ነው? ሲነሱ ማን ብለው ነው የተነሱት? የጋላ መንግስት ብለው ነው የተነሱት። ሲነሱ የኢትዮጵያን መከላከያ ሰራዊት ማን ብለው ነው የሚጠሩት? የኦነግ ሰራዊት ነው የሚሉት። ይሄ መከላከያ ሰራዊት ነው በድሮን ኦነግን የመታው። እንግዲህ ይሄ መከላከያ ሰራዊት ነው ወለጋ ላይ ጦርነት እየፈጠረ ስንት ሰው የሚሞተው። ይሄንን ሰራዊት መልሰው ኦነግ የሚሉት ለምንድን ነው? ቢኮዝ ለነሱ አንድ ነው መልካችን። ነጮች አንዳንድ ጊዜ ጥቁሮች ሁሉ ትመሳሰሉብኛላችሁ ይላሉ፣ ወይም ቻይኒዝ ኦል ኦፍ ዩ ሉክ ዘ ሴም፣ ኦሮሞ ሁላችሁም አንድ ናችሁ ለኛ ነው መልካችሁ፣ ሃይማኖታችሁ፣ ምናችሁን ተጠቅመን ሌላ ነገራችሁን ፖለቲካችሁን ተጠቅመን ከፋፍለን ልናጠቃችሁ እንሞክራለን እንጂ አወር ሜን ኢንቴንሽን ኢዝ ይሄ ህዝብ ሰፊ ህዝብ ስለሆነ ፖለቲካል ኢኮኖሚ ውስጥ ምንም አይነት እንቅስቃሴ ማድረግ የለበትም፣ ለእኛ ያሰጋናል ብሎ ነው እየዘመተ ያሉ። ይሄ ማለት ምንም ጂኒየስ የሚጠይቅ ሌላ ትምህርት ታፕታፕ እንደማድረግ ትምህርት የሚጠይቅ አይደለም። ትምህርት ይጠይቃል የተማሩ ናቸው ስለተባለና ይሄ በቀላሉ ልንረዳው የምንችለው ከታፕታፕ የቀለለ ኦሮሞን ታርጌት ያደረገ ሲፈልገው ፒፒን ኦነግ ብሎ የሚጠራ ሲፈልገው መከላከያን የኦነግ ሰራዊት ብሎ የሚጠራው ኦሮሞ ነው ችግሩ፣ ኦሮሞ ነው ችግሩ። እና ይህንን ስለምንረዳ በኦሮሞነት ደረጃ የምንከላከለው አለ። በውስጥ በኩል ግን አሁን ጅጅሩን ብዙ ጊዜ እንገናኛለን፣ ችግሮቻችን የፖለቲካል ኢሹዎቻችንን ወደምንፈታበት መንገድ እንሂድ ብለን ደግሞ እንነጋገራለን። ይሄ የሚያስጠላቸው ሰዎች ካሉ ያስጠላቸው ይውጣላቸው። ቢኮዝ ኦሮሞ የሚሳቅበት ሶሉሽን የሆነውን ፓን አፍሪካኒዝም ለአፍሪካም ህዝብ የምንጠቀም ሆነን መገኘት ነው የምንፈልገው። እና ሰፈር ውስጥ እያባረሩ የራስን ልጅ መግደል እንደማይሆን እነሱም ይረዱታል ባይናው ብዬ አስባለሁ። በቂ ስለገደሉ ንብኝና ኢሳያስ እና ዶክተር አብይ ሆን ብለው እዛ አካባቢ ላይ ያለ ሪጂናል ዩኒቲን ለመፍጠር እና የአፍሪካን ኤምፓወር ለማድረግ ፓን አፍሪካኒዝም ላይ ያመጡት አንድ ስትራቴጂ ሁሉ ይመስለኛል እንዲሁ ሳየው። እና ሶሉሽን ተደርገው የቀረቡት ምን ምንድን ናቸው? የዩናይትድ ኔሽንስ ቻርተር ደግሞ ምንድን ነው ሶሉሽን ብሎ የሚያቀርበው ነገር ብለን ስናይ ሶሉሽን ተደርገው የቀረቡት ነገሮች ትሬድ ኦፍ የተለመደ ነው። መሬት ትሬድ ማድረግ፣ አክሰስ ቱ ፖርት ሰጥቶ ሌላ ቦታ ላይ የሚፈለግ መሬት ካለ መስጠት፣ ኢኮኖሚካሊ ቤኔፊሻል የሆኑ ፕሮጀክቶችን ሼር ማድረግ፣ እንደ አየር መንገድ፣ እንደ ግድብ፣ እንደዚህ እንደዚህ ያን ነገሮችን ሼር ማድረግ፣ እነኚህ ኦፕሽኖች ናቸው። ከነዚህ ኦፕሽኖች ወይም ሌላ ኦፕሽን ተነጋግሮ በሰላማዊ መንገድ በንግግር ኢትዮጵያን የባህር በር የመክፈት ይሄ ሰፊ ህዝብ ስለሆነ ላንድ ላክድ ሆኖ መቀጠል ስለሌለበት የባህር በር የሌለው ሆኖ ተከራይ ሆኖ መቀጠል ስለሌለበት ይሄ ህዝብ ዘላቂነት ያለው የሀገር አድቫንቴጅን ለማስከበር የተደረገ ሀሳብ ነው። ሀሳቡ ለህዝብ ነው የተነገረው። ሀሳቡ በህዝብ ተወካዮች ምክር ቤት ቀርቦ የተመረጠበት አይደለም። መንግስት በፖሊሲ ደረጃ ኤክስኪዩሽኑን የሚፈጽመውን ነገር የተናገረበት አይደለም። በፖሊሲ ምንም የተቀረጸ ነገር የለውም። ሀሳቡን ለምን እንሸሸዋለን የሚል ነገር ተነሳ። ሀሳቡ ለምን ይሸሻል? ሀሳቡ ኮፕሊንክ እያደረጋችሁ 5000 ይግባ ማን ነው 6000 ኮፕሊንክ እያደረጋችሁ ቀጥል ብላ ያ ሶ አንደኛ ይሄ ሀሳብ ሚቹዋሊ ቤኔፊሻል የሚባል ነው። ዊን ዊን ብሎ የተናገረው ሚቹዋሊ ቤኔፊሻል የሚባል ነው።
ኢትዮጵያና ኤርትራ መካከል ያለን ትስስር ሊያሰፋ የሚችል ነው። ለኢትዮጵያ ሕዝብ ከፍተኛ የሆነ የኢንተርናሽናል እንትን ውስጥ ሲግኒፊካንሱን የሚጨምር ነው። ተጠቃሚነቱን የሚያሰፋ ነው። የዩናይትድ ኔሽንስ ቻርተሩን ሄዳችሁ ስታዩት ስለ ባህር በር አክሰስ ቱ ፖርት ሲፖርት ሲናገር ምን ይላል? የአንቀጽ 125 ይመስለኛል የመጀመሪያው አንቀጽ ምን ብሎ ነው የሚናገረው? የባህር በር አክሰስ ቱ ሲ ኤንድ ይልና ማለት ነው አክሰስ ቱ ዩኒቨርሳል ሄሪቴጅስ የሚባሉ አሉ። ሂውማን ሄሪቴጅ የሚባሉ አንድ በሜሪታሪያን ሎው በባህር ህግ ማለት ነው አንድ ሀገር ድንበሯ ባህር ከሆነ ከዛ ባህር ሾር ከባህር ቢች ጀምሮ 200 ናት ሲያህል ያለው የዛ ሀገር አካል ተደርጎ ነው የሚቆጠረው። እንደ ድንበሯ ነው። ሌላ ጀልባ ምንም ሲመጣ ድንበሯ ጋር እንደገባ ነው የሚቆጠረው። መሬቱ ጋር ሳይደርስ ያለው ማለት ነው። ወደ ውሃ ውስጥ ርቀት አለ ድንበር ኤክስቴንድ የሚያደርግበት። ከዛ ከ200 ናድ በኋላ ያለው ግን ማለት ነው ሰፊው ውቅያኖስ ሰፊው ባህር እንዳለ የመላው የዓለም ህዝብ ንብረት ነው። አሁን ሄደን የህንድ ውቅያኖስ መሀል ላይ የማንም አይደለም፣ የአሜሪካም አይደለም፣ የራሻም አይደለም፣ የቻይናም የማንም አይደለም። ግን የመላው የሰው ልጅ ሀብት ነው ተደርጎ የሚቆጠረው እና እነኝን የሰው ልጅ ሀብት ተደርጎ የሚቆጠሩትን ሜሪቴሬን የባህር ውስጥ ያሉትን ለምርምር ሊሆን ይችላል፣ ለክሩዚንግ ሊሆን ይችላል፣ አሳ ለማጥመድ ሊሆን ይችላል፣ ነዳጅ ለብዙ ነገር ሊሆኑ የሚችሉ ነገሮችን ይህን ተጠቃሚነት ላንድ ላክድ የሆኑ ሀገሮች መከልከል ስለሌለባቸው ይህን አክሰስ ማግኘት አለባቸው ነው የሚለው። አሁን ይሄ መንግስት የጠየቀው ይህን አክሰስ ማግኘት አለብን ነው። እንዴት አድርገን እናገኝ? ተነስተን አንዘምትን፣ በግልጽ ተናግሯል። በህዝብ ብዛት ስለምንበልጥ ሚሊተሪያችን ትልቅ ነው ብለን ተነስተን ሌላ ሀገር ላይ አናደርግም ብሎ በግልጽ ተናግሯል። አናደርግም ያለውን ነገር እናደርጋለን ያለ ያህል ወስዶ እናደርጋለን ያለ ያህል ወስዶ ሚዲያ ላይ መጥቶ የሚደረገው መራወጥና ወሬ ሪሊ የሆነ አይነት ሰብስታንስ ያለው ነገር አይደለም። ግን ኦፍኮርስ ሽፈራው እንደተናገርከው ውሸትን የሚዘሩ ሰዎች ሲመጡ ያንን ውሸት እንዳይጠቀሙበት እውነትን ከጎኑ አድርገን ለሚሰማ ሰው ምርጫውን እንሰጣለን። ግን ሆነም ቀረም ውሳኔው ባይ ዘ ወይ የኤርትራ መንግስት፣ ሌላኛው አካል ደግሞ የኤርትራ መንግስት ነው፣ ኢሳያስ አፈወርቂ የሚመራው መንግስት ምንም አይነት ውሳኔ ምንም አይነት ነገር አልተናገርም። ይሄንን ነው የምናደርገው፣ ይሄንን ነው ውሳኔያችን፣ አንቀበልም እንቀበላለን ያለው ነገር፣ ድርድር እናደርጋለን ያለው ነገር የለም። ሌላኛው ተመልሼ ወደ ኮንቬንሽኑ ስመለስ ኢንተርናሽናል ሎው ላይ የሚለው ምንድን ነው? በሁለቱ ባይላትራል የሆነ ንግግር ያደርጋሉ ወይም ደግሞ በሪጅናል በሆነ ላይክ እንደ ኢጋድ አይነት የሚያነጋግራቸው ወይም እንደ ኢንተርናሽናል የሆኑ እንደነ ዩናይትድ ኔሽንስ ወይም ደግሞ ኤዩ አይነት አመካክረዋቸው ዘላቂነት ያለው ዲል እንዲያደርጉ ይረዷቸዋል ነው። ሶ ይህንን ለማድረግ ገና የመጀመሪያው ስቴፕ በህዝብ ደረጃ ኮንቨርሴሽኑ እንዲደረግ የተነሳበት ሁኔታ ነው ያለው እና ይህንን ኮንቨርሴሽን እንደ ትልቅ የጦርነት ዘመቻ አድርጎ የሚወራው ሆን ብለው የጦርነት ጥማት ያላቸው ናቸው። ሁለተኛ ኦፌንድድ የሆኑ አካላት አሉ። ሀገር ውስጥ ብጥብጥ እየፈጠርን ነው፣ መንግስትን አሸብረነዋል፣ መግቢያ መውጫ የለውም እና እንደዛ እያሉ የሚያወሩ ሰዎች መንግስት እንኳን መግቢያ መውጫ ሊያጣ እንደዚህ አይነት ትልቅ ናሽናል የሆነ ፕሮጀክት ሲጀምር፣ ናሽናል የሆነ አድቬንቸር ሲጀምር ለእነሱ ፕሮፓጋንዳቸውን ውሸት አድርጎ የሚያሳይ ስለሆነ ወደ ጦርነትና ሌላ ነገር አስመስሎ ለመሳል የሚደረጋለ ኤርትራም ውስጥ ያሉ ሌሎች ኃይሎች የሚስሉት ስዕል ስለሆነ ከዛ ያለፈ አድርገን እንደማንወስደው ተስፋ አድርጋለሁ ለማለት ነው። ቴንክ ዩ። ኦኬ፣ ሽፌ ቀጥል። ስ አባብያ ላክ ቀጥል። እኔ እንትን በኤርትራ ጉዳይ ላይ አንድ የኢትዮጵያ ምሁር ጻፉት የሚባሉት ፕሮፌሰር ባህሩ ዘውዴ ናቸው። በጣም ብዙ ነገር ጎልጉሎ አወጡ የሚባሉ ሰው ማለት ነው። ኢትዮጵያ አሁን ባለችበት ተጨባጭ ሁኔታ የተለያየ አራት ሀገር እንኳ ብትሆን ኦሮሚያ፣ ደቡብ ወይም አማራ ወይም ሰሜን ክልል ተብሎ ቢባል ራሱ ኢትዮጵያ የሚባለው ራሱ ተጎራባች ሆነን በስምምነት እንኳን ተፋጠን ሀገሮች ሆነን መስርተን እንኳን ብንቀመጥ የሁላችንንም ጥቅም የሚያስከብር የባህር በር አያስፈልገንም ወይ? አንዳንድ ሰዎች አንዳንድ ነገር ያነሳሉ። እኔ ኮሜንትም እያየው ነው ከታች። ለምሳሌ ዶክተር ያዕቆብ የሩዋንዳው ግጭትና ምናምን ወይም ደግሞ ይሄ ምንድን ነው የተሳተፉ ሰው እሳቸው ይህንን ነገር ተናግረዋል። እሱ ብቻ አይደለም፣ ጀነራል ጻድቃን
በተደጋጋሚ ከህወሓት ከፍተኛ ተቃውሞ የተነሳባቸው ዋና ምክንያት አንዱ ይሄ የባህር በር ጉዳይ ዝም ብለን ጥለን የምናልፈው አይደለም። ኢሳያስ አፈወርቂ ራሱ ሲመሰክር ዛሬ ቪዲዮን አግኝቻለሁ ገና ያንግ በነበረበት ሰዓት በዚህ ጉዳይ ላይ መደራደር እንደሚፈልግሉ የታየበት ቪዲዮ አለ። አሳልፈው የሰጡ ሰዎች አሉ። አሁን ችግሩ ምንድን ነው? ኢትዮጵያ እንደ አንድነትም ትቀጥል እንደ አንድ እንደ ኦሮሞ ልጅ ነው ያሁን ለምሳሌ እንደ ምሳሌ ነው የምናገረው በኢትዮጵያ ማዕቀፍ ውስጥ የኦሮሞ ህዝብ ጥያቄ ይመለስ ተብዬ ኦሮሚያ ነፃ ሀገር ሆና ብትመሰረት በራሱ ወደብ የኦሮሞ ህዝብ አያስፈልገውም ወይ? እንዴ ይሄ እኮ ኢንተረስትን ጥቅምህን እኮ የማስከብ ከሌላው ጋር አጋር ሆነ በዚህ በ130 እና 20 ሚሊዮን ህዝብ ተደፍቆ በሚቀመጥበት ሀገር ላይ ይሄንን የጋራ ጥያቄ አድርገን ሲዳማ የምትባልም ሀገር ይመስረት አፋርም የሚባል ሀገር ይመስረት። ነገር ግን እንደ አንድ እንደ ኦሮሞ ልጅ ወደብ አያስፈልግም ብዬ ልከራከር ትፈልጋለህ? አንዳንድ ሰዎች የምትሰጡት ኮሜንት ትንሽ ከግለሰብ ጋር አታገናኙት። ያኔ ዛሬ 18 ዓመት 20 ዓመት 22 ዓመት እነ ልደቱ አያሌው ሲናገሩ የነበረውን ነገር ዛሬ አንድ ጠቅላይ ሚኒስትሩ የግል ሐሳቤ ነው በፓርላማውም በምንም የተመሰረተ ነገር አይደለም ይሄን እንዲህ ብናደርግ ተብሎ የተባለው ነገር አጀንዳ ለማስቀየስ ነው የሚባል ነገር ካለ ህዝቡንም አነሳስቶ ለወደፊት የሚመጣውን የኢትዮጵያን ጥቅም ለማስከበር ከሆነ ሁላችንም የጋራ ጥቅማችንን ለማስከበር ነው ያለብን። አምስትም እንሁን አስርም ይሁን አንድ ላይ ምንቀጥል እሱ የጊዜ ጉዳይ የሚፈታው ነገር ነው። ነገር ግን ሆን ተብሎ ጦርነት አዝምት ግደል ውረር የተባለ ነገር አልሰማሁም። ደጋግሜ 3 ጊዜ ዛሬ ከአንድ ወዳጄ ጋር እዚህ ጋር ካለ ሰው ጋር በስልክ እያወራን ነበር። በምንም መልኩ አንድ ነገር ያገኘሁት ነገር የለም። ለምንድን ነው የሆነ ሰው ሲያነሳው እንደ ምንድነው እንደ እሾክ የሚዋጋን? ነገ ከነጎዲያ እኛ እናልፋለን። ትውልዱስ ምንድነው የሚጠብቀው? የኤርትራ መንግስትም በዚህ ጉዳይ አብይ ይሄን ተናግሯል ብሎ ያወጣው መግለጫም አላየንም አልሰማንም። ሌላው ይቀር ዛሬ እኮ ኤርትራ ውስጥ የሚኖረው ህዝብ 3 ሚሊዮን እና ወይ ወደ 3.8 ሚሊዮን ህዝብ ነው። የተወሰነው ህዝብ እኮ ኢትዮጵያ ውስጥ ነው የሚኖረው። ይሄ ህዝብ ከዚህ ጋር መለያየት አልፈለገም ከኢትዮጵያ ህዝብ ጋር ከነ ችግሩ ማለት ነው። ምንድነው ሶሉሽን ሜከር ሆነን እንደዚህ ሐሳብ ብናቀርብ ተቃውሞ የሚመጣበት ምክንያትስ ምንድነው? ያለም አቀፉ ግስ ይከለክለናል ወይ? በጦርነት አይደለም የተባለው ሰጥቶ በመቀበል የሚባል መርህ ይሄንን ጥቅም ማስከበር አለብን። አሁን ቅድም ተናግሬ ነበር አያና ከመግባቱ በፊት ኢራንና ቱርክ ይሄን አካባቢ የመቆጣጠር የጋራ አንድነት ፈጥሯል። ኤሚሬትና ሳውዲ አረቢያ የመን ታዋጊዎችን ጨምሮ ይሄን አካባቢ 9 ሀገሮች ሆኑት እየተረባረቡበት ነው። 60 ኪሎ ሜትር አይንህ ያፈጠጠ ቁጭ ብለ ገና ለገና የሀገሪ ፖለቲካ ችግር አልተፈታም ብለ ትላንትና አንተ የዚች ሀገር ተወካይ ነኝ ብለ ስታቀራረ የነበርክ ሰውዬ ጠቅላይ ሚኒስትሩ አነሳ ብለ ከነ ችግሩ ጠቅላይ ሚኒስትሩ አነሳ ብለ የምታጓራበት ምክንያት ምንድነው? እሺኛ ንቅር የሚመጣውን ትውልድ ባንድ ላይ ኮርዲኔት አድርገን የዚህን አካባቢ ጥቅም የማስከበር ግዴታስ የለብንም ወይ? እንደ ሰው እንደ አካባቢው ተወላጅ ኦሮሞሁን፣ ሲዳማ፣ ትግራይ፣ አማራ ማንም ሁን የዚህን አካባቢ ጥቅም የማስከበር ግዴታስ የለብንም ወይ? አፋሩ በር ቢከፈትለት ሲዳማና ኦሮሞ ወይም ሶማሌ ተጠቃሚ አይሆንም ወይ? ሰፖርትስ ማድረግ የለብንም ወይ? ኦሮሚያ የምትባል ሀገር እንኳን ተገንጥላ ብትቀር አፋሩ በር ቢከፈትለት ስልጣን አይጠቀምም፣ ሲዳማው አይጠቀምም፣ ጉራጌ አይጠቀምም፣ አማራ ኦሮሞ አይጠቀምም። ለምንድን ነው ይሄን አድቫንቴጅ መያዝ ያቃተን? ይሄ ነው ያመለጠን ትውልድ አለ ብዬ ነው የምለው። አንዳንድ ሰዎች ታሪካዊ ማስረጃ ሳይዙ የወደፊት መጻኢ ኢትዮጵያ ወይም ደግሞ ተከፋፍላም አበበችም ቱን ስትፈልግ ሀገሪቷ ነገር ግን የትውልዱን ጥቅም የሚያስከብር ማንነት ያለው ሰው መቅረጽ አልቻልንም። ለዚህ ነው ይሄ ነገር ተነሳ ተብሎ ሰሞኑን አላስፈላጊ ነገር የሚታዩ የፖለቲካ ልዩነት አለ። አዎ ሊኖረን ይችላል፣ ያስተሳሰብ ልዩነት ሊኖር ይችላል። ባልና ሚስትም እኮ በሐሳብ ላይ እሱ ብቻ አይደለም እግርና እግርም ይጋጫል፣ ውሃና ውሃም ይጋጫል። ነገር ግን የጋራ ጥቅም በሆነ ነገር ላይ አድምተን መነጋገር አለብን። ለዚህ ነው አሁን ሰጥቶ በመቀበል በሚባለው መርህ ኢትዮጵያ የተለያዩ ውሃዎቿን ብዙ ሀገሮች ይጠቀማሉ። እኛስ አንድ እርምጃ ተራምደን ለምንድን ነው መብታችንና ጥቅማችንን ማናስከብረው? እንዴ ሲጠላ የነበረው እኮ አህመድ ግራኝ የሚባለው ዘሊያ በምትባል ፖርት ነው ያው ሁሉ ጦርነት የተነሳው። የሃይማኖት ጦርነት አይደለም። ከአጼ ምኒልክ ድግል ጀምሮ እስከ ገላውዲዮስ ድረስ የተደረገው እርብርብ እኮ ዘሊያ በምትባል ፖርት የተነሳ ጭቅጭቅ ነው ያን ሁሉ ጦርነት ያስነሳው። ፖርት ለመቆጣጠር፣ ወደብ ለመቆጣጠር የተደረገ ነገር ነው። አንዱ አንዱን አሳነሰና በአጋጣሚም ሆነ በታሪክ አጋጣሚዎች የተለያየ አላስፈላጊ ስም ለግራኝ ማህበር ተሰጠ። ኢትዮጵያን ጠቅልለህ ይዘህ ከነ ችግሩ የባህር በር ወደብ ማግኘት አለብኝ አንድ ነገር ነው። ለምንድን ነው የጋራ ማን 85 ብሄር ጥቅሙን የሚያሳጣ ነገር ለምንድን ነው እዚህ የምንረባረበው? ከነ ችግራችን አዎ ብልጽግና ጋር ችግር ያለብን ሰዎች አለን። አዎ ትክክል። የጋራ ጥቅም ሲሆን ግን አብረን ነው መቆም ያለብን። ይህን ለማለት ነው። አያና ቅድም ዓለም አቀፍ ሕግን እያነሳ ተናግሮ ነበር። ምዕራብ አፍሪካ አሁን የኢትዮጵያ ተብሎ የሚጠቀሰው አካባቢ ከፍተኛ
ታሪክ አለው የሚባለው የማሊ የሚባለው ሀገር ነው አደገኛው ታሪክ አለው የሚባለው አይደለ አንድ መስመር 100 ሜትር ያለባቸው ቦታዎች ሁሉ የባህር ወደብ ተጠቃሚ እንዲሆኑ ተደርጓል። አመራሮቹ በኢህአዴግ ጊዜ የነበሩ ሰዎች በሰሩት ስህተት እነጻድቃን በአደባባይ ተናግረውታል። በሰሩት ስህተት አሳልፈው ሰጥቷል። አሁንም ሰጥቶ በቀበል በሚባለው ነገር ህዝብን በማሳመን ግንዛቤ መስጠት ምን በማለት ነገ ከነጎዲያ የጋራ ጥቅማችንን እናስከብርበት ነገር ልንመሰረት ይገባል፣ ጥያቄ ልናነሳ ይገባል ማለት የጦርነት አዋጅ አይደለም። ነገ ተገልብጣ አብይ የተናገረው ነገር ትክክል ነው ብለህ እንትል ነገ ጧት አብይ ይሄዳል። እኔ ሸፈራው ነገሰ እኮ ነገ ቤተ መንግስት ልገባ ይችላል፣ ባባ ሊመጣ ይችላል፣ አያና ሊመጣ ይችላል፣ ጫልቱ፣ አዝመራ፣ አያና ምናምን ባልጅ ሊመጡ ይችላሉ። የኢትዮጵያን ብሔር ብሔረሰቦች ጥቅም ተታስከብርበትን አጀንዳ ይዘህ ነው መምጣት ያለብህ እንጂ አላስፈላጊ ነገር እዚህ ጋር እንደ ግጭት እንደ ተፈጠረ ነገር ማድረግም ነውርም ነው፣ ነውር ነው። ይሄ ቲክቶክ እና ሶሻል ሚዲያ አንዳንድ ሰዎች የከፈተላቸው ሰዎች ማን እንደሆነ አይታወቅም። ምንም አይነት ነገር ስለ አካባቢው ግንዛቤ ሳይኖራቸው መተው ጀጅ ያደርጋሉ፣ ይሳደባሉ። ነገ ከነጎዲያ እንደ አገር እንድትቀጥል ከፈለክ ከነ ችግራችን ኢትዮጵያ የምትባልም አገር ነገ ስሟ ተቀይሮ አበበችም ትሁን ነገ ለትውልዱ የሚጠቅም ነገር ጥያቄ ማንሳት ግዴታችን ነው። አመሰግናለሁ።